መዝሙረ ዳዊት መዝሙር 81 እግዚአብሔር በአማልክት ማህበር ቆመ፣ በአማልክትም መካከል ይፈርዳል። እስከ መቼ አመፃን ትፈርዳላችሁ? እስከ መቼስ ለኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለተገፋውና ለምስኪኑ ጽድቅን አድርጉ። ብቸኛውንና ችግረኛውን አድኑ፣ ከኃጥአንም እጅ አስጥሏቸው። አያውቁም አያስተውሉምም፣ በጨለማ ውስጥም ይመላለሳሉ። የምድር መሠረቶች ሁሉ ተናወጡ። እኔ ግን እላለሁ፣ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። እናንተ ግን እንደ ሰው ትሞታላችሁ፣ ከአለቆችም እንዳንዱ ትወድቃላችሁ። አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብን ሁሉ ትወርሳለህና። መዝሙር 82 አቤቱ እንዳንተ ማን ነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶችህ ጮኸዋልና፣ ጠላቶችህም ራሳቸውን አንስተዋልና። ሕዝብህን በምክር ሸነገሏቸው፣ በቅዱሳንህም ላይ ተማከሩ። ኑ ከአሕዛብ ለይተን እናጥፋቸው፣ ከእንግዲህም ወዲህ የእስራኤልን ስም አያስቡ አሉ። በአንድነት ተካክለው ተማክረዋልና በአንተ ላይ ሴራ ቆረጡ፣ ቃል ኪዳንም አደረጉ። የኤዶምያስ ወገኖች እስማኤላውያንም፣ ሞዓባውያንም፣ አጋራውያንም፣ ጌባል፣ አሞንም፣ አማሌቅም፣ ፍልስጤማውያንም ከጢሮስ ሰዎች ጋር፣ አሦርም ከእነርሱ ጋር ተባበረ። ለሎጥ ልጆችም ረዳት ሆኗቸው። እንደ ምድያምና እንደ ሲሳራ በቂሶንም ወንዝ እንደ ኢያቢስ አድርግባቸው። እንደ እንዶር ሰዎች ይጥፉ፣ እንደ ምድር ትቢያ ይሁኑ። አለቆቻቸውን እንደ ሄሬብና እንደ ዚብ፣ ታላላቆቻቸውንም እንደ ዛብልሄልና እንደ ስልማን አድርጋቸው። የእግዚአብሔርን መሠዊያ እንወርሳለን የሚሉትን አምላኬ ሆይ እንደ መንኰራኩር በእሳት ፊትም እንዳለ ገለባ አድርጋቸው። እሳት ዱርን እንደሚያቃጥል ነበልባልም ተራሮችን እንደሚያነድ እንዲሁ በቁጣህ አሳዳቸው፣ በመቅሰፍትም አስደንግጣቸው። በፊታቸው እፍረትን ሙላ። አቤቱ ስምህን ይወቁ፣ ይፈሩ፣ ለዘላለሙም ይታወቁ። ይጐስቁሉ ይጥፉም። ስምህም እግዚአብሔር እንደሆነ በምድር ሁሉ ላይም አንተ ብቻ ልዑል እንደሆንክ ይወቁ። መዝሙር 83 የኃያላን አምላክ ሆይ ማደሪያዎችህ እጅግ የተወደዱ ናቸው። አቤቱ ነፍሴ አደባባዮችህን በመውደድ ደስ አላት። ልቤም ሥጋዬም በሕያው እግዚአብሔር ደስ አላቸው። ወፍ ለእርሷ ቤትን አገኘች፣ ዋኖስም ጫጩቶቿን የምታኖርበት ቤት አገኘች። የኃያላን አምላክ ንጉሴም አምላኬም ሆይ እርሱ መሠዊያህ ነው። በቤትህ የሚኖሩ ሁሉ ብፁዓን ናቸው፣ ለዓለምና ለዘላለም ያመሰግኑሃል። አቤቱ እርዳታው ከአንተ ዘንድ የሆነለት በልቦም የላይኛውን መንገድ የሚያስብ ሰው ብፁዕ ነው። በልቅሶ ሸለቆ ውስጥ በወሰንካቸው ስፍራ የሕግ መምህር በረከትን ይሰጣልና ከኃይል ወደ ኃይልም ይሄዳል። የአማልክት አምላክ በጽዮን ይታያል። የኃያላን አምላክ አቤቱ ጸሎቴን ስማኝ፣ የያዕቆብ አምላክ ሆይ አድምጠኝ። አቤቱ መታመኔን የለኝ፣ ወደ ቀባኸውም ፊት ተመልከት። ከአእላፍ ይልቅ በአደባባዮችህ አንዲት ቀን ትሻላለች። በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ። እግዚአብሔር አምላክ ምጽዋትንና እውነትን ይወዳልና፣ እግዚአብሔር ክብርና ሞገስን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከበረከቱ አያሳጣቸውም። አቤቱ የኃያላን አምላክ ሆይ በአንተ የታመነ ሰው ብፁዕ ነው። መዝሙር 84 አቤቱ ምድርህን ይቅር አልክ፣ የያዕቆብንም ምርኮ መለስክ። የሕዝብህን ኃጢአት ይቅር አልክ፣ አበሳቸውንም ሁሉ ሰወርክ፣ መዓትህንም ሁሉ አስወገድክ። ከቁጣ መቅሰፍት ተመለስክ። አምላካችንና መድኃኒታችን ሆይ መልሰን፣ ቁጣህንም ከእኛ መልስ።
ለዘላለም አትቆጣን፣ ቁጣህንም ለልጅ ልጅ አታስረዝም። አንተ አምላካችን ሆይ ተመለስልን፣ አድነንም፣ ሕዝብህም ባንተ ደስ ይላቸዋል። አቤቱ ምሕረትህን አሳየን፣ አቤቱ ማዳንህን ስጠን። እግዚአብሔር አምላኬ የሚናገረኝን አደምጣለሁ። ሰላምን ለሕዝቡና ለጻድቃኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና። ነገር ግን ክብር በምድራችን ያድር ዘንድ ማዳኑ ለሚፈሩት ቅርብ ነው። ይቅርታና ቅንነት ተገናኙ፣ ጽድቅና ሰላም ተስማሙ። ቅንነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተ። እግዚአብሔርም ምሕረቱን ይሰጣል፣ ምድርም ፍሬዋን ትሰጣለች። ጽድቅ በፊቱ ይሄዳል፣ ፍለጋውንም በመንገድ ውስጥ ይተዋል። መዝሙር 85 አቤቱ ጆሮህን ወደ እኔ አዘንብል፣ ስማኝም፣ ድሃና ምስኪን ነኝና እኔ የዋህ ነኝና ነፍሴን ጠብቃት። አምላኬ ሆይ አንተን የታመነውን ባሪያህን አድነው። አቤቱ ቀኑን ሁሉ ወደ አንተ ጮኻለሁና ይቅር በለኝ። የባሪያህን ነፍስ ደስ አሰኛት፣ ነፍሴን ወደ አንተ አነሳለሁና። አቤቱ አንተ መሐሪና ይቅር ባይ ነህና ይቅርታህም ለሚጠሩ ሁሉ ብዙ ነውና። አቤቱ ጸሎቴን አድምጥ፣ የልመናዬንም ቃል ስማ። ትሰማኛለህና በመከራዬ ቀን ወደ አንተ ጮኻለሁ። አቤቱ ከአማልክት የሚመስልህ የለም፣ እንደ ሥራህም ያለ የለም። የፈጠርካቸው አሕዛብ ሁሉ ይምጡ፣ አቤቱ በፊትህም ይስገዱ፣ ስምህንም ያክብሩ። አቤቱ ድንቅን የምታደርግ አንተ ታላቅ ነህና፣ አንተም ብቻህን ታላቅ አምላክ ነህና። አቤቱ መንገድህን ምራኝ፣ በእውነትህም እሄዳለሁ። ስምህንም ለመፍራት ልቤን ደስ ይለዋል። አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለምም ስምህን አከብራለሁ። ምሕረትህ በእኔ ላይ ታላቅ ናትና፣ ነፍሴንም ከታችኛይቱ ሲኦል አድነሃታልና። አምላኬ ሆይ አመፀኞች በእኔ ላይ ተነስተዋል፣ የክፉዎችም ማኅበር ነፍሴን ፈለጓት። አንተንም በፊታቸው አላደረጉህም። አቤቱ አንተ መሐሪና ይቅር ባይ ነህ፣ መዓትህ የራቀ ምሕረትህም የበዛ እውነተኛም ነህ። ወደ እኔ ተመልከት ይቅርም በለኝ፣ ለባሪያህ ኃይልን ስጠው፣ የሴት ባሪያህንም ልጅ አድን። ምልክትንም ለመልካም ከእኛ ጋር አድርግ፣ ጠላቶቻችንም ይዩ ይፈሩም። አቤቱ አንተ ረድተህናልና ደስም አሰኝተህናልና። መዝሙር 86 መሠረቶቿ በተቀደሱ ተራሮች ናቸው፣ ከያዕቆብ ድንኳኖች ይልቅ። እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ ስለ አንቺ የተነገረው ነገር ድንቅ ነው። የሚያውቁኝን ረዓብንና ባቢሎንን አስባቸዋለሁ። እነሆ ፍልስጤማውያን፣ ጢሮስም የኢትዮጵያም ሕዝብ እነዚህ በዚያ ተወለዱ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሠረታት። እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል። በአንቺ የሚኖሩ ሁሉ ደስ እንደሚላቸው ይነግራቸዋል። መዝሙር 87 የድኅነቴ አምላክ እግዚአብሔር በቀንና በሌሊት በፊትህ ጮኽኩ። ጸሎቴ ወደ ፊትህ ትግባ፣ ጆሮህንም ወደ ልመናዬ አዘንብል። ነፍሴ መከራን ጠግባለችና ሕይወቴም ለሞት ቀርባለችና ወደ ጉድጓድ ከሚወርዱ ጋር ተቆጠርኩ። ረዳትም እንደሌለው ሰው ሆንኩ። እንደ ተገደሉና በመቃብር ውስጥ እንደ ተጣሉ ለዘላለም እንደማታስባቸው በሙታን መካከል የተጣልኩ ሆንኩ። እነርሱ ከእጅህ ርቀዋልና በጨለማና በሞት ጥላ ውስጥ በታችኛው ጉድጓድ አስቀመጡኝ። በእኔ ላይ ቁጣህ ጸና፣ መቅሰፍትህን ሁሉ በእኔ ላይ አመጣህ። የሚያውቁኝን ከእኔ አራቅ፣ በእነርሱ ዘንድ ርኩስ አደረግከኝ። ያዙኝ፣ መውጫም የለኝም። ዓይኖቼም በችግር ፈዘዙ። አቤቱ ሁል ጊዜ ወደ አንተ ጮኽኩ፣ እጆቼንም ወደ አንተ ዘረጋሁ። በውኑ ለሙታን ጽድቅን ታደርጋለህን?
ወይስ ያመሰግኑህ ዘንድ ባለመድኃኒቶች ያነሷቸዋልን? በመቃብርስ ውስጥ ያሉ ቸርነትህን እውነትህንስ በሞት ስፍራ ይናገራሉን? ተአምራትህ በጨለማ ይታወቃልን? ቅንነትህስ በምድር ተረሳን? አቤቱ እኔ ግን ወደ አንተ ጮኽሁ፣ በጠዋት ጸሎቴ ወደ አንተ ትድረስ። አቤቱ ጸሎቴን ለምን ትጥላለህ? ፊትህንስ ከእኔ ለምን ትመልሳለህ? እኔ ድሃ ነኝ፣ ከሕፃንነቴ ጀምሮ ደከምኩ። ከፍ ከፍ ካልኩ በኋላ ተዋረድኩ ተናቅኩም። መቅሰፍት በላይ አለፈ፣ ግርማህም አስደነገጠኝ። ሁልጊዜ እንደ ውሃ ከበቡኝ፣ በአንድነትም ያዙኝ። ወዳጆቼንና ባልንጀሮቼን ዘመዶቼንም ከችግሬ የተነሳ ከእኔ አራክ። መዝሙር 88 አቤቱ ምሕረትህን ለዘላለም እዘምራለሁ፣ ጽድቅህንም በአፌ ለልጅ ልጅ እናገራለሁ። ምሕረትን ለዘላለም አንጻለሁ ብለሃልና፣ ጽድቅህ በሰማይ ጸና። ከመረጥኳቸው ጋር ቃል ኪዳን አደረግኩ፣ ለባሪያዬም ለዳዊት ማልኩ። ዘርህን ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ አጸናለሁ። አቤቱ ሰማያት ክብርህን ጽድቅህንም ደግሞ በቅዱሳን ማኅበር ያመሰግናሉ። እግዚአብሔርን በደመናት ማን ይተካከለዋል? ከአማልክትስ ልጆች እግዚአብሔርን ማን ይመስለዋል? እግዚአብሔር በቅዱሳን ምክር ክቡር ነው፣ በዙሪያው ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የኃያላን አምላክ እንዳንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትም ይከብሃል። የባሕርን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ዝም ታሰኘዋለህ። አንተ ትዕቢተኛውን እንደ ተገደለ አዋረድከው፣ በኃይልህም ክንድ ጠላቶችህን በተንካቸው። ሰማያት ያንተ ናቸው፣ ምድርም ያንተ ናት። ዓለምን በሙሉ አንተ መሠረትክ፣ ባሕርንና መስን አንተ ፈጠርክ። ታቦርንና አርሞንዔም በስምህ ደስ ይላቸዋል፣ ስምህንም ያመሰግናሉ። ክንድህ ከኃይልህ ጋር ነው፣ እጅህ በረታች፣ ቀኝህም ከፍ ከፍ አለች። የዙፋንህ መሠረት ፍትሕና ርትዕ ነው። ምሕረትና እውነት በፊትህ ይሄዳሉ። እልልታን የሚያውቅ ሕዝብ ብፁዕ ነው። አቤቱ በፊትህ ብርሃን ይሄዳሉ፣ በስምህ ቀኑን ሁሉ ደስ ይላቸዋል። በጽድቅህም ከፍ ከፍ ይላሉ። የኃይላቸው ትምክሕት አንተ ነህና፣ በይቅርታህም ቀንዳችን ከፍ ከፍ ይላልና። ረድኤታችን ከእግዚአብሔር ዘንድ ነውና፣ ንጉሣችንም የእስራኤል ቅዱስ ነውና። በዚያ ጊዜ ለልጆችህ በራእይ ተናገርክ፣ እንዲህም አልክ። ረድኤትን በኃይል ላይ አኖርኩ፣ ከሕዝቤ የመረጥኩትን ከፍ ከፍ አደረግኩ። ባሪያዬን ዳዊትን አገኘሁት፣ የተቀደሰ ዘይትንም ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴና ምሕረቴም ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁን በባሕር ላይ ቀኙንም በወንዞች ላይ አኖራለሁ። እርሱ አባቴ አንተ ነህ፣ አምላኬ ረዳቴና መድኃኒቴም ነህ ይላል። እኔም ደግሞ በኵሬ አደርገዋለሁ፣ ከምድር ነገሥታትም ከፍ ይላል። ለዘላለም ይቅርታዬን ለእርሱ ጠብቃለሁ፣ ለኪዳኔም እርሱ የታመነ ነው። ዘሩንም ለዓለምና ለዘላለም ዙፋኑንም እንደ ሰማይ ዘመን አደርጋለሁ። ልጆቹ ግን ሕጌን ቢተዉ በፍርዴም ባይሄዱ ሥርዓቴንም ቢያረክሱ ትእዛዜንም ባይጠብቁ ኃጢአታቸውን በበትር በደላቸውንም በመቅሰፍት ጎበኛታለሁ። ይቅርታዬን ግን ከእርሱ አላርቅም፣ በእውነቴም አልበድልም። ኪዳኔንም አላረክስም፣ ከአፌም የወጣውን አልለውጥም። ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማልኩ። ዘሩ ለዘላለም ዙፋኑም በፊቴ እንደ ፀሐይ ይኖራል። ለዘላለም እንደ ጨረቃ ይጸናል፣ ምስክርነቱም በሰማይ የታመነ ነው። አንተ ግን ናቅከው ጣልከውም፣
የቀባኸውንም አቃለልከው። የባሪያህንም ኪዳን አፈረስክ፣ መቅደሱንም በምድር አረከስክ። ቅጥሩን ሁሉ አፈራረስክ፣ አምባዎቹንም የሚያስፈሩ አደረግ። መንገድ አላፊም ሁሉ ተናጠቀው፣ ለጎረቤቶቹም ስድብ ሆነ። የጠላቶቹንም ቀኝ ከፍ ከፍ አደረግ፣ ጠላቶቹንም ሁሉ ደስ አሰኘህ። የሰይፉንም ረድኤት መለስክ፣ በሰልፍም ውስጥ አልደገፍከውም፣ ከንጽሕናውም ሻርከው። ዙፋኑንም በምድር ጣልክ፣ የዙፋኑንም ዘመን አሳነስክ፣ በላዩም እፍረትን ጨመርክ። አቤቱ እስከ መቼ ለዘላለም ፊትህን ትመልሳለህ? እስከ መቼስ ቁጣህ እንደ እሳት ይነዳል? ኃይሌ ምን እንደሆነ አስብ። በውኑ የሰውን ልጅ ሁሉ ለከንቱ ፈጠርከውን? ሕያው ሆኖ የሚኖር ሞትንስ የማያይ ሰው ማን ነው? ነፍሱንስ ከሲኦል እጅ የሚያድናት ማን ነው? አቤቱ የቀድሞ ይቅርታ ወዴት ነው? ለባሪያህ ለዳዊት በእውነት የማልክ አቤቱ ባሪያዎችን የሰደቧቸውን ስድብ በብብቴ ብዙ አሕዛብን የተቀበልኩትን አቤቱ ጠላቶች የሰደቡትን የቀባኸውን ዘመን የሰደቡትን ስድብ አስብ። እግዚአብሔር ለዘላለም ይመስገን። ይሁን ይሁን። መዝሙር 89 አቤቱ አንተ ለልጅ ልጅ ሁሉ መጠጊያ ሆንክልን። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ መቼም መች አንተ ነህ። ሰውን ወደ አሳር አትመልሰው። የሰው ልጆች ሆይ ተመለሱ ትላለህ። 1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ሰዓት ነውና። ዘመኖች በፊትህ የተናቁ ናቸው፣ በማለዳም እንደ ሳር ያልፋሉ። ማልዶ ይበቅላል ያልፋልም፣ በሰርክም ጠውልጎና ደርቆ ይወድቃል። እኛ በቁጣህ አልቀናልና በመቅሰፍትህም ደንግጠናልና። ኃጢአታችንን በፊትህ አስቀመጥክ፣ ዓለማችንም በፊትህ ብርሃን ነው። ዘመናችን ሁሉ አልፏልና እኛም በመቅሰፍትህ አልቀናልና። ዘመኖቻችንም እንደ ሸረሪት ድር ይሆናሉ። የዘመኖቻችንም ዕድሜ 70 ዓመት ነው፣ ቢበዛም 80 ዓመት ነው። እነዚህ ቢበዛ ግን ድካምና መከራ ነው። የዋህነት ከእኛ አልፋለችና እኛም ተገስጸናልና። የመቅሰፍትህን ኃይል ማን ያውቃል? ከቁጣህ ግርማ የተነሳ አለቁ። ጥበብን በልብ ለተማሩ ቀኝህን እንዲህ ግለጥ። አቤቱ ተመለስ፣ እስከ መቼስ ነው? ስለ ባሪያዎችህም ተሟገት። በማለዳ ምሕረትህን እንጠግባለንና በዘመናችን ሁሉ ደስ ይለናል፣ ሐሴትም እናደርጋለን። መከራን ባሳየህን ዘመን ፋንታ ክፉንም ባየንባት ዘመን ፋንታ ደስ ይለናል። ባሪያዎችህንና ሥራይህን እይ፣ ልጆቻቸውንም ምራቸው። የአምላካችን የእግዚአብሔር ብርሃን በላያችን ይሁን፣ የእጆቻችንንም ሥራ ያቃናልናል። መዝሙር 90 በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነህ፣ በእርሱም እታመናለሁ ይለዋል። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በመዓልት ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ሥራ፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ 1000 በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኀጣንንም ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዘዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫናለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አድነዋለሁ፣ ስሜንም አውቋልና ጋርደዋለሁ። ይጠራኛል፣ እመልስለትም አለሁ።
በመከራውም ጊዜ ከእርሱ ጋር ሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረጅም ዕድሜን አጠግበዋለሁ፣ ማዳኔንም አሳየዋለሁ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። መዝሙር 91 በእግዚአብሔር መታመን ይሻላል። ልዑል ሆይ ለስምህ መዘመር፣ በማለዳ ምሕረትህን በሌሊትም እውነትህን መናገር። 10 አውታር ባለው በበገና ከምስጋና ጋርም በመሰንቆ። አቤቱ በሥራህ ደስ አሰኝተኸናልና በእጆችህም ሥራ ደስ ይለኛልና። አቤቱ ሥራህ እጅግ ትልቅ ነው፣ አሳብህም እጅግ ጥልቅ ነው። ሰነፍ ሰው አያውቅም፣ ልብ የሌለውም ይህን አያስተውለውም። ኃጥአን እንደ ሣር በበቀሉ ጊዜ፣ አመፃን የሚያደርጉም ሁሉ በለመለሙ ጊዜ ለዘለዓለም ዓለም እንደሚጠፉ ነው። አቤቱ አንተ ግን ለዘለዓለም ልዑል ነህ። አቤቱ እነሆ ጠላቶቼ ይጠፋሉና አመፃንም የሚሰሩ ሁሉ ይበተናሉና። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ ግን እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ይበዛል። በእግዚአብሔር ቤት ውስጥ የተተከሉ ናቸው፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያንን ጊዜ በመልካም ሽምግልና ይበዛሉ፣ እረፍት ያላቸውም ሆነው ይኖራሉ። አምላካችን እግዚአብሔር እውነተኛ እንደሆነ ይናገራሉ፣ በእርሱም ዘንድ አመፃ የለም። መዝሙር 92 እግዚአብሔር ነገሠ፣ ክብሩንም ለበሰ። እግዚአብሔር ኃይልን ለበሰ፣ ታጠቀም። ዓለምንም እንዳትናወጥ አጸናት። አቤቱ ዙፋንህ ከጥንት ጀምሮ የተዘጋጀ ነው፣ አንተም መቼም መች እስከ ዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞች ቃሎቻቸውን ከፍ ከፍ አደረጉ። ከብዙ ውሆች ድምፅ የተነሳ የባሕር እንቅስቃሴዋ ድንቅ ነው። ድንቅስ በልዕልና የሚኖር እግዚአብሔር ነው። ምስክርህ እጅግ የታመነ ነው። አቤቱ እስከ ረጅም ዘመን ድረስ ለቤትህ ምስጋና ይገባል። መዝሙር 93 ጌታ እግዚአብሔር ተበቃይ ነው። እግዚአብሔር በግልጥ ተበቃይ ነው። የምድር ፈራጅ ከፍ ከፍ አለ። ለትዕቢተኞች ፍዳቸውን ክፈላቸው። አቤቱ ኃጥአን እስከ መቼ ይታበያሉ? ይከራከራሉ፣ አመፃንም ይናገራሉ። አመፃንም የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህንም አሰቃዩ። ባልቴቲቱንና ድሀ አደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም፣ የያዕቆብም አምላክ አያውቅም አሉ። ሰነፎች ሕዝብ ሆይ ልብ አድርጉ። ሰነፎችም መቼ ይጠበባሉ? ጆሮን የተከለው አይሰማምን? ዓይንን የሠራው አያይምን? አሕዛብንስ የሚገሥጸው ለሰዎችም እውቀትን የሚያስተምረው እርሱ አይዘልፍምን? የጠቢባን ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። አቤቱ አንተ የገሠጽከው ሕግህንም ያስተማርከው ሰው ብፁዕ ነው። ከክፉዎች ዘመናት ይወገድ ዘንድ ለኃጥአን ጉድጓድ እስኪቆፈር ድረስ እግዚአብሔር ሕዝቡን አይጥላቸውምና ርስቱንም አይተዋቸውምና ፍርድ ለእውነተኛ እስኪመለስ ድረስ ልበ ቅኖችም ሁሉ ይከተሉታል። ስለ ክፉዎች ማን ይከራከርልኛል? አመፃንስ ስለሚያደርጉ ማን ይቆምልኛል? እግዚአብሔር ይረዳኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር። እግሮች ተሰናከሉ ባልኩ ጊዜ አቤቱ ምሕረትህ ረዳኝ። አቤቱ ለልቤ እንደ መከራዋ ብዛት ማጽናናትህ ነፍሴን ደስ አሰኛት። በሕግ ላይ ድካምን የሚፈጥር የአመፃ ዙፋን አይቃወምህም፣ የጻድቅን ነፍስ ያድናታል።
በንጹሕ ደምም ይፈርዳል። እግዚአብሔር መጠጊያዬ ሆነኝ፣ አምላኬ የተስፋዬም ረዳት ነው። እግዚአብሔርም እንደ ክፋታቸው ፍዳቸውን ይከፍላቸዋል፣ አምላካችን እግዚአብሔርም ያጠፋቸዋል። መዝሙር 94 ኑ በእግዚአብሔር ደስ ይበለን፣ ለአምላካችንና ለመድኃኒታችንም እልል እንበል። በእምነት ወደፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። አምላካችን እግዚአብሔር ታላቅ ነውና በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡን አይጥላቸውምና የምድር ዳርቻዎችም ሁሉ በእጁ ውስጥ ናቸውና። ረጃጅም ተራሮች የእርሱ ናቸውና፣ ባሕር የእርሱ ናትና እርሱም ፈጥሯታልና። የብስንም በእጁ ፈጥሯታልና። ኑ እንስገድ፣ ለእርሱም እንገዛ። በእርሱ በፈጠረን በእግዚአብሔር ፊት እናልቅስ። እርሱ አምላካችን ነውና እኛ ግን ሕዝቡ የማሰማሪያውም በጎች ነን። በምድረ በዳ እንደተፈታተኑትና እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ሥራዬንም አዩ። ይችን ትውልድ 40 ዓመታት ተቆጥቻት ነበር። ሁልጊዜ ልባቸው ይስታል፣ እነርሱም መንገዴን አላወቁም አልኩ። ወደ ዕረፍቴም እንዳይገቡ በቁጣዬም አልኩ። መዝሙር 95 ለእግዚአብሔር አዲስ ምስጋናን አመስግኑ። ምድር ሁሉ እግዚአብሔርን አመስግኑት፣ እግዚአብሔርንም አመስግኑት፣ ስሙንም ባርኩ። ዕለት ዕለትም ማዳኑን አውሩ። ክብሩን ለአሕዛብ ታምራቱንም ለወገኖች ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውም ብዙ ነውና በአማልክትም ሁሉ ላይ የተፈራ ነውና። የአሕዛብ አማልክት ሁሉ አጋንንት ናቸውና እግዚአብሔር ግን ሰማያትን ፈጠረ። እምነትና በጎነት በፊቱ ቅድስናና የክብር ገናናነት በመቅደስ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርንና ምስጋናን ለእግዚአብሔር አምጡ። ለእግዚአብሔር ለስሙ ክብርን አምጡ። መሥዋዕት ያዙ፣ ወደ አደባባዮችም ግቡ። ለእግዚአብሔር በቅድስናው ቦታ ስገዱ። ምድር በመላዋ ከእግዚአብሔር ፊት የተነሳ ትነዋወጣለች። እግዚአብሔር እንደነገሠ ለአሕዛብ ንገሯቸው። እንዳይናወጥም ዓለሙን ሁሉ አጸናው፣ አሕዛብንም በቅንነት ይገዛል። ሰማያት ደስ ይላቸዋል፣ ምድርም ሐሴትን ታደርጋለች። ባሕር ሞላዋ ትናወጣለች፣ በረሃ በእርሷም ያሉ ሁሉ ሐሴትን ያደርጋሉ። የዱር ዛፎች ሁሉ በዚያን ጊዜ በእግዚአብሔር ፊት ደስ ይላቸዋል። ይመጣልና በምድር ላይ ሊፈርድ ይመጣልና፣ እርሱም ዓለምን በጽድቅ አሕዛብንም በቅንነት ይገዛል። መዝሙር 96 እግዚአብሔር ነገሠ፣ ምድር ሐሴትን ታደርጋለች፣ ብዙ ደሴቶችም ደስ ይላቸዋል። ደመናና ጭጋግም በዙሪያው ናቸው። ፍትሕና ርትዕ የዙፋኑ መሠረት ናቸው። እሳት በፊቱ ይሄዳል፣ ነበልባሉም ጠላቶቹን ይከባቸዋል። መብረቆች ለዓለም አበሩ፣ ምድር ተንቀጠቀጠች ተናወጠችም። ተራሮችም ከእግዚአብሔር ፊት የተነሳ እንደ ሰም ቀለጡ። ምድር ሁሉ ከእግዚአብሔር ፊት የተነሳ ቀለጠች። ሰማያት የእርሱን ጽድቅ አወሩ፣ አሕዛብም ሁሉ ክብሩን አዩ። ለተቀረጸ ምስል የሚሰግዱ ሁሉ በጣዖቶቻቸውም የሚመኩ ይፈሩ፣ መላእክቱም ሁሉ ይሰግዱለታል። አቤቱ ስለ ፍርድ ጽዮን ሰምታ ደስ አላት፣ የይሁዳም ሴቶች ልጆች ሐሴት አደረጉ። አንተ እግዚአብሔር በምድር ላይ ሁሉ ብቻህን ልዑል ነህና በአማልክትም ሁሉ ላይ እጅግ ከፍ ከፍ ብለሃልና። እግዚአብሔርን የምትወዱ ክፋትን ጥሉ። እግዚአብሔር የጻድቃኑን ነፍሶች ይጠብቃል፣ ከኃጥአንም እጅ ያድናቸዋል። ብርሃን ለጻድቃን ደስታም ለልበ ቅኖች ወጣ። ጻድቃን በእግዚአብሔር ደስ ይላቸዋል፣ ለቅድስናውም መታሰቢያ ያመሰግናሉ። መዝሙር 97
ለእግዚአብሔር አዲስ ምስጋናን አመስግኑ። የእግዚአብሔር ሥራ የቀኙ ማዳን የተቀደሰ ክንዱም ድንቅ ነውና። እግዚአብሔር ማዳኑን አሳየ፣ በአሕዛብም ፊት ቃል ኪዳኑን ገለጠ። ለያዕቆብ ይቅርታውን ለእስራኤልም ቤት እውነቱን አሰበ። የምድር ዳርቻዎች ሁሉ የአምላካችንን ማዳን እዩ። በምድር ሁሉ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስም ይበላችሁ፣ ዘምሩም። ለእግዚአብሔር በመሰንቆና በዝማሬ ድምፅ ዘምሩ፣ በነጋሪትና በመለከት ድምፅ በንጉሡ በእግዚአብሔር ፊት እልል በሉ። ባሕር በሞላዋ ዓለምም በእርሷም የሚኖሩ ሁሉ ይናወጡ። ወንዞችም በአንድነት በእጅ አጨብጭቡ። ተራሮች ደስ ይበላቸው፣ ለምድር በዚያ ይፈረድላታልና፣ ለዓለምም በእውነት ይፈረድላታልና፣ ለአሕዛብም በቅንነት ይፈረዳል። መዝሙር 98 እግዚአብሔር ነገሠ፣ አሕዛብ ደነገጡ። በኪሩቤል ላይ የተቀመጠ ምድርን አነዋወጣት። እግዚአብሔር በጽዮን ታላቅ ነው፣ እርሱም በአሕዛብ ሁሉ ላይ ከፍ ከፍ አለ። ሁሉ ታላቅ ስምህን ያመሰግናል፣ ግሩምና ቅዱስ ነውና። ክቡር ንጉሥ ፍርድን ይወዳል። አንተ በኃይልህ ጽድቅን አጸናህ፣ ለያዕቆብ ፍርድንና ጽድቅን አንተ አደረግ። ፈጣሪያችን እግዚአብሔር ከፍ ከፍ አለ፣ ከእግሩ መረገጫ በታች የሚሰግዱለታል። ሙሴና አሮን በክህነታቸው ቅዱሳን ናቸው። ሳሙኤልም ስሙን ከሚጠሩት ጋር እግዚአብሔርን ጠሩት፣ እርሱም መለሰላቸው። በደመና አምድም ተናገራቸው፣ ምስክሩንና የሰጣቸውን ትእዛዝ ጠበቁ። አቤቱ አምላካችን ሆይ አንተ ሰማሃቸው፣ አቤቱ አንተ ማርካቸው። በሥራቸው ሁሉ ግን ትበቀላቸዋለህ። አምላካችን እግዚአብሔር ከፍ ከፍ አለ፣ በተቀደሰው ተራራ ይሰግዱለታል። አምላካችን እግዚአብሔር ቅዱስ ነውና። መዝሙር 99 በምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደ ፊቱ ግቡ። እግዚአብሔር እርሱ አምላካችን እንደሆነ እወቁ። እርሱ ፈጠረን፣ እኛም አይደለንም። እኛስ ሕዝቡ የመሰማሪያውን በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ። አመስግኑት፣ ስሙንም አክብሩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና። መዝሙር 100 አቤቱ ምሕረትንና ፍርድን እዘምርልሃለሁ፣ እዘምራለሁ፣ ንጹሕ መንገድንም አስተውላለሁ። ወደ እኔ መቼ ትመጣለህ? በቤቴ መካከል በልቤ ቅንነት እሄዳለሁ። በዐይኔ ፊት ክፉ ነገርን አላኖርኩም። አመፃ የሚያደርጉትን ጠላሁ፣ ጠማማ ልብም አልተከተለኝም። ክፉ ከእኔ በራቀ ጊዜ አላወቅኩም። ባልንጀራውን በስውር የሚያማን እርሱን አሳደድኩ። በዓይኑ ትዕቢተኛ የሆነውና ልቡ የሚሳሳው ከእኔ ጋር አይተባበርም። ከእኔ ጋር አኖራቸው ዘንድ ዓይኖቼ ወደ ምድር ምእመናን ናቸው። በንጹሕ መንገድ የሚሄድ እርሱ ያገለግለኛል። ትዕቢትን የሚያደርግ በቤቴ መካከል አይኖርም። አመፃን የሚናገር በፊቴ አይጸናም። አመፃን የሚያደርጉትን ሁሉ ከእግዚአብሔር ከተማ አጠፋቸው ዘንድ የምድርን ኃጢአተኞች ሁሉ በማለዳ እገድላቸዋለሁ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። መዝሙር 101 አቤቱ ጸሎቴን ስማኝ፣ ጩኸቴም ወደ ፊትህ ይድረስ። በመከራዬ ቀን ፊትህን ከኔ አትመልስ። ጆሮህን ወደ እኔ አዘንብል፣ በጠራሁህ ጊዜ ፈጥነህ ስማኝ። ዘመኔ እንደ ጢስ አልቋልና አጥንቶቼም እንደ ሳር ደርቀዋልና። ተቀሰፍኩ፣ ልቤም እንደ ሳር ደረቀ። እህል መብላት ተረስቶኛልና ከጩኸቴ ድምፅ የተነሳ ሥጋዬ በአጥንቶቼ ላይ ተጣበቀ። እንደ ሜዳ አህያ ሆንኩ፣ ሌሊት በወና ቤት እንዳለ እንደ ጉጉት ሆንኩ።
ተጋሁ፣ በሰገነትም እንደሚኖር ብቸኛ ድንቢጥ ሆንኩ። ጠላቶቼ ሁል ጊዜ ይሰድቡኛል፣ የሚያሳድዱኝም ተማማሉብኝ። አመድን እንደ እህል ቅሜአለሁና መጠጤንም ከእንባዬ ጋር ጠጥቻለሁና ከቁጣህ መቅሰፍት የተነሣ አንስተህ ጥለኸኛልና ዘመኔም እንደ ጥላ አለፈ፣ እኔም እንደ ሣር ደርቄአለሁ። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያህም ለልጅ ልጅ ነው። አንተ ተነስ፣ ጽዮንንም ይቅር በላት፣ ይቅር ትላት ዘንድ ጊዜዋ ነውና ዘመኗም ደርሷልና። ባሪያዎች ድንጋዮቿን ወደዋልና መሬቷንም አክብረውታልና። አቤቱ አሕዛብ ስምህን፣ ነገሥታትም ሁሉ ክብርህን ይፍሩ። እግዚአብሔር ጽዮንን ይሠራታልና በክብሩም ይገለጣልና። ወደ ድሆች ጸሎት ተመለከተ፣ ልመናቸውንም አልናቅም። ይህችም ለሚመጣ ትውልድ ተጻፈች። የሚፈጠርም ሕዝብ እግዚአብሔርን ያመሰግነዋል፣ ከሰማይ ሆኖ መቅደሱን ተመልክቷልና። እግዚአብሔር ከሰማይ ሆኖ ምድርን ጎብኝቷልና። የእስረኞችን ጩኸት ይሰማ ዘንድ የተገደሉትንም ሰዎች ልጆች ያድን ዘንድ የእግዚአብሔርን ስም በጽዮን ምስጋናውንም በኢየሩሳሌም ይነግሩ ዘንድ አሕዛብ በአንድነት በተሰበሰቡ ጊዜ ነገሥታትም ለእግዚአብሔር ይገዙ ዘንድ በኃይሉ ጎዳና መለሳቸው። የዘመኔን ማነስ ንገረኝ፣ በዘመኔ እኩሌታ አትውሰደኝ፣ ዓመቶችህ ለልጅ ልጅ ናቸው። አቤቱ አንተ አስቀድመ ምድርን መሠረትክ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመትህም ከቶ አያልቅም። የባሪያዎችህም ልጆች ይኖራሉ፣ ዘራቸውም ለዘላለም ይጸናል። መዝሙር 102 ነፍሴ እግዚአብሔርን ታመሰግነዋለች፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ እግዚአብሔርን ታመሰግነዋለች፣ ምስጋናውንም ሁሉ አትረሳውም። ኃጢአትህን ሁሉ ይቅር የሚልልህ ደዌህንም ሁሉ የሚፈውስህ ሕይወትህን ከጥፋት የሚያድናት በይቅርታውና በምሕረቱ የሚከልልህ ምኞትህን ከበረከቱ የሚያጠግባት ጎልማስነትህን እንደ ንስር የሚያድሳት እግዚአብሔር ይቅርታ አድራጊ ነው። ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን አሳየ፣ ለእስራኤል ልጆችም ፈቃዱን። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ ጻድቅ ነው። ሁል ጊዜም አይቀስፍም፣ ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጸና። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከእኛ አራቀ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራላቸዋል። ፍጥረታችንን እርሱ ያውቃልና፣ አቤቱ እኛ አፈር እንደሆንን አስብ። ሰውስ በዘመኑ እንደ ሣር ነው፣ እንደ ዱር አበባ እንዲሁ ያብባል። ነፍሱ ከእርሱ ይወጣልና ከእንግዲህም ወዲህ አይኖርምና ስፍራውንም ደግሞ አያውቀውምና። የእግዚአብሔር ይቅርታው ግን ከዘላለም እስከ ዘላለም በሚፈሩት ላይ፣ ጽድቁም በልጅ ልጆች ላይ ነው። ሕጉን በሚጠብቁ ትእዛዙንም ያደርጉ ዘንድ በሚያስቡ ላይ ነው። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ በመንግሥቱም ሁሉ ይገዛል። ቃሉን የምትፈጽሙ ብርቱዎችና ኃያላን፣ የቃሉንም ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን አመስግኑት። ሰራዊቱ ሁሉ፣ ፈቃዱን የሚያደርጉ አገልጋዮቹ እግዚአብሔርን ያመሰግኑታል። ፍጥረቶቹ ሁሉ በግዛቱ ስፍራ ሁሉ እግዚአብሔርን ያመሰግኑታል። ነፍሴ እግዚአብሔርን ታመሰግነዋለች። መዝሙር 103 ነፍሴ እግዚአብሔርን ታመሰግነዋለች። አቤቱ አምላኬ ሆይ አንተ እጅግ ታላቅ ነህ። መታመንንና የጌትነትን ክብር ለበስክ፣ ብርሃንን እንደ ልብስ ተጎናጸፍክ።
ሰማይንም እንደ መጋረጃ ዘረጋ። እልፍኙን በውሃ የሚሠራ ደመናን መሄጃው የሚያደርግ በነፋስ ክንፍም የሚሄድ መላእክቱን መንፈስ አገልጋዮቹንም የእሳት ነበልባል የሚያደርጋቸው ለዘላለም እንዳትናወጥ ምድርን መሠረታት አጸናትም። ጥልቁም እንደ ልብስ ክዳኗ ነው። በተራሮችም ላይ ውኆች ይቆማሉ። ከተግሣጽህም የተነሣ ይሸሻሉ፣ ከነጎድጓድህም ድምፅ የተነሣ ይደነግጣሉ። ወደ ተራሮች ይወጣሉ፣ ወደ ሜዳ ወዳዘጋጀህላቸው ስፍራም ይወርዳሉ። እንዳያልፉትም ድንበር አደረግክላቸው። ምድርን ይከድኑ ዘንድ እንዳይመለሱ ምንጮችን ወደ ቆላዎች የሚልክ በተራሮች መካከል ውኆች ያልፋሉ። የዱር አራዊትን ሁሉ ያጠጣሉ፣ የበረሃ አህዮችም ጥማቸውን ያረካሉ። የሰማይ ወፎችም በዚያ ይኖራሉ፣ በዋሻው መካከልም ይጮኻሉ። ተራሮችን ከውስጣቸው የሚያጠጣቸው ከሥራ ፍሬ ምድር ትጠግባለች። እህልን ከምድር ያወጣ ዘንድ ለምለሙን ለሰው ልጆች አገልግሎት ሳርንም ለእንስሳት ያበቅላል። ወይን የሰውን ልብ ደስ ያሰኛል፣ ዘይትም ፊትን ለማብራት ነው። እህልም የሰውን ኃይል ያጠነክራል። የዱር ዛፎች ሁሉ የተከልከው የሊባኖስ ዝግባም ይጠግባሉ። በዚያም ወፎች ይዋለዳሉ፣ የሸመላ ቤትም ይጎራበታቸዋል። ረጃጅም ተራራዎች ለዋልያዎች፣ ድንጋዮችም ለእሽኮኮች መሸሻ ናቸው። ጨረቃን በጊዜው ፈጠርክ፣ ፀሐይም መግቢያውን ያውቃል። ጨለማን ታመጣለህ፣ ሌሊትም ይሆናል። በእርሱም የዱር አራዊት ሁሉ ይወጡበታል። የአንበሶች ግልገሎች ያገሳሉ ይነጥቃሉም፣ ከእግዚአብሔር ምግባቸውን ይሻሉ። ፀሐይ ስትወጣ ይገባሉ፣ በየዋሻውም ይውላሉ። ሰው ወደ ተግባሩ ይሰማራል፣ እስኪመሽም ድረስ ሲሠራ ይውላል። አቤቱ ሥራህ እጅግ ታላቅ ነው፣ ሁሉን በጥበብ አደረግ። የፈጠርከውን ፍጥረት ምድርን ሞላ። ይህች ባሕር ታላቅና ሰፊ ናት። በዚያ ስፍራ ቁጥር የሌለው ተንቀሳቃሽ ታላላቆችና ታናናሾች እንስሶች አሉ። በዚያ ላይ መርከቦች ይሄዳሉ። በዚያም ላይ የፈጠርከው ዘንዶ ይጫወታል። ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጠሃቸውም ጊዜ ይሰበሰባሉ። እጅህን ፈተህ ከቸርነትህ የተነሣ ሁሉን ታጠግባለህ። ፊትህን ብትመልስ ግን ይደነግጣሉ። ነፍሳቸውን ታወጣለህ፣ ይሞታሉም፣ ወደ አፈራቸውም ይመለሳሉ። መንፈስህን ትልካለህ፣ ይፈጠራሉም፣ የምድርንም ፊት ታድሳለህ። የእግዚአብሔር ክብር ለዘላለም ይሁን። እግዚአብሔር በሥራው ደስ ይለዋል። ምድርን ያያል፣ እንድትንቀጠቀጥም ያደርጋል። ተራሮችን ይዳስሳል፣ ይጤሳሉም። በሕይወቴ ሳለሁ እግዚአብሔርን አመሰግነዋለሁ። ለአምላኬም በምኖርበት ዘመን ሁሉ ዘምራለሁ፣ በቃሌም ደስ አሰኘዋለሁ። እኔም በእግዚአብሔር ደስ ይለኛል። ኃጥአን ከምድሩ ይጠፋሉ፣ አመፀኞችም እንግዲህ አይኖሩም። ነፍሴ እግዚአብሔርን ታመሰግነዋለች። መዝሙር 104 እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን ንገሩ። ተቀኙለት፣ ዘምሩለት፣ ተአምራቱንም ሁሉ ተናገሩ። በቅዱስ ስሙም ትከብራላችሁ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም። ሁል ጊዜ ፊቱን ፈልጉ። የሠራውን ድንቅ አስቡ፣ ተአምራቱን፣ የአፉንም ፍርድ። ባሪያዎቹ የአብርሃም ዘር ለእርሱም የተመረጣችሁ የያዕቆብ ልጆች ሆይ እርሱ እግዚአብሔር አምላካችን ነው። ፍርዱ በምድር ሁሉ ነው። ለዘላለም የሚኖር ቃል ኪዳኑን እስከ ሺህ ትውልድ ያዘዘውን ቃሉን አሰበ። ለአብርሃም የሠራለትን ለይስሐቅም የማለውን ለያዕቆብም ምስክርነትን አጸና። ለእስራኤልም ለዘላለም የሚኖር ኪዳኑን እንዲህም አለ። ለአንተ የከነዓንን ምድር የርስታችሁ ገመድ ትሆናችሁ ዘንድ እሰጣለሁ። እነርሱ በቁጥር እጅግ ጥቂቶችና በውስጧ ስደተኞች ሲሆኑ ከሕዝብ ወደ ሕዝብ ከነገሥታት ወደ ሌላ ሕዝብ አለፉ። ሰው ግፍ ያደርግባቸው ዘንድ አልተወም። ስለ እነርሱም ነገሥታቱን ገሰጸ።
የቀባኋቸውን አትዳሱ፣ በነቢያቱም ላይ ክፉ አታድርጉ። በምድር ላይ ራብን አመጣ፣ የእህልን ኃይል ሁሉ አጠፋ። በፊታቸው ሰውን ላከ፣ ዮሴፍ ተሸጠ፣ አገልጋይም ሆነ። እግሮቹም በእግር ብረት ሰለሰሉ፣ ሰውነቱም ከብረት አመለጠች። ቃሉ ሳይደርስ የእግዚአብሔር ቃል ፈተነው። ንጉሥ ላከ፣ ፈታውም፣ የሕዝብም አለቃ አድርጎ ሾመው። የቤቱ ጌታም አደረገው፣ በገንዘቡ ሁሉ ላይ ገዥ አደረገው። አለቆቹን ሁሉ እንደ እርሱ ይገስጽ ዘንድ ሽማግሌዎቹንም እንደ እርሱ ጥበበኞች ያደርጋቸው ዘንድ። እስራኤልም ወደ ግብፅ ገባ፣ ያዕቆብም በካም ምድር ተቀመጠ። ሕዝቡንም እጅግ አበዛቸው፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡን ይጠሉ ዘንድ በባሪያዎቹም ላይ ይተነኩሉ ዘንድ ልባቸውን ለወጠ። ባሪያውን ሙሴን የመረጠውም አሮንን ላከ። የተአምራቱን ቃል በላያቸው ድንቁንም በካም ምድር አደረገ። ጨለማንም ላከ፣ ጨለመባቸውም፣ ቃሉንም መራራ አደረጉ። ውሃውን ደም አደረገ፣ ዓሦቻቸውንም ገደለ። ምድራቸው በንጉሶቻቸው ቤቶች ጓጉንቸሮችን አወጣች። እሱ ተናገረ፣ የውሻ ዝንብ ትንኝም በምድራቸው ሁሉ መጡ። ዝናባቸውን በረዶ አደረገው፣ እሳትም በምድራቸው ነደደ። ወይናቸውንና በለሳቸውን መታ፣ የሀገራቸውንም ዛፍ ሁሉ ሰበረ። ተናገረ፣ አንበጣም ስፍር ቁጥር የሌለውም ኩብኩባ መጣ። የምድራቸውንም ፍሬ ሁሉ በላ፣ የተግባራቸውን ሁሉ መጀመሪያ በላ። የሀገራቸውንም በኩር ሁሉ ገደለ። ከወርቅና ከብር ጋርም አወጣቸው፣ በወገናቸውም ውስጥ ደዌ አልነበረም። ፈርተዋቸው ነበርና ግብፅ በመውጣታቸው ደስ አላቸው። ደመናን ጋርዶ ሰወራቸው፣ እሳትንም በሌሊት ያበራላቸው ዘንድ ዘረጋ። ለመኑ፣ ድርጭትም መጣ፣ የሰማይንም እንጀራ ጠገባቸው። አለቱን ሰነጠቀ፣ ውሃንም አመነጨ፣ በበረሃ ወንዞች ውስጥ ሄዱ። ለባሪያው ለአብርሃም የነገረውን ቅዱስ ቃሉን አስቧልና። ሕዝቡንም በደስታ የመረጣቸውንም በሐሴት አወጣ። የአሕዛብንም ሀገሮች ሰጣቸው፣ የባዕድን ድካም ወረሱ፣ ሕጉን ይጠብቁ ዘንድ ሥርዓቱንም ይፈልጉ ዘንድ። መዝሙር 105 ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ። የእግዚአብሔርን ኃይል ማን ይናገራል? ምስጋናውንስ ሁሉ ይሰማ ዘንድ ማን ያደርጋል? ፍርድን የሚጠብቁ ጽድቅንም ሁል ጊዜ የሚያደርጉ ብፁዓን ናቸው። አቤቱ ሕዝብህን በይቅርታ አስበን፣ በማዳንህም ይቅር በለን። የመረጥካቸውን በጎነት እናይ ዘንድ በሕዝብህም ደስታ ደስ ይለን ዘንድ ከርስትህም ጋር እንከብር ዘንድ። ከአባቶቻችን ጋር ኃጢአት ሠራን፣ አመፅንም በደልንም። አባቶቻችን በግብፅ ሀገር ሳሉ ታምራትህን አላስተዋሉም፣ የምሕረትህንም ብዛት አላሰቡም። በኤርትራ ባሕር ባለፉ ጊዜ አስመረሩህ። ኃይሉን ያሳያቸው ዘንድ ስለ ስሙ አዳናቸው። የኤርትራንም ባሕር ገሰጻት፣ ደረቀችም፣ እንደ ምድረ በዳ በጥልቅ መራቸው። ከጠላቶቻቸውም እጅ አዳናቸው፣ ከጠላቶቻቸውም እጅ ተቤዣቸው። ያሳደዷቸውንም ውሃ ደፈናቸው፣ ከእነርሱም አንድስ እንኳን አልቀረም። ያንን ጊዜም በቃሉ አመኑ፣ በምስጋናውም አመሰገኑት። ፈጥነውም ሥራውን ረሱ፣ በምክሩም አልጸኑም። በምድረ በዳ ምኞትን ተመኙ፣ በበረሃም እግዚአብሔርን አሳዘኑት። የለመኑትንም ሰጣቸው፣ ለነፍሳቸውም ጥጋብን ላከ። ሙሴንም እግዚአብሔር የቀደሰውን አሮንንም በሰፈር አስቆጣቸው። ምድር ተከፈተች፣ ዳታንንም ዋጠችው፣ የአቤሮንንም ወገን ደፈነች። በማኅበራቸው እሳት ነደደች፣ ነበልባልም ኀጣንን አቃጠላቸው። በኮሬብም ጥጃ ሠሩ፣ ቀልጦ ለተሠራ ምስልም ሰገዱ። ሳርንም በሚበላ በበሬ ምሳሌ ክብራቸውን ለወጡ። ያዳናቸውን እግዚአብሔርን ረሱ። ታላቅ ነገርንም በግብፅ ድንቅንም በካም ምድር ግሩም ነገርንም በኤርትራ ባሕር ያደረገውን
እንዳያጠፋቸው የቁጣውን መቅሰፍት ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ባጠፋቸውም ነበር አለ። የተወደደችውን ምድር ናቁ፣ በቃሉም አልታመኑም። በድንኳኖቻቸውም ውስጥ አንጎራጎሩ፣ የእግዚአብሔርንም ቃል አልሰሙም። እጁንም አነሳባቸው፣ በምድረ በዳ ይጥላቸው ዘንድ ዘራቸውንም በአሕዛብ መካከል ይጥል ዘንድ በየሀገሩም ይበትናቸው ዘንድ። በብኤል ፌጎርም አለቁ፣ የሞተ መሥዋዕትንም በሉ። በሥራቸውም አነሳሱት፣ ቸነፈርም በላያቸው በዛ። ፊንሐስም ተነስቶ አዳናቸው፣ ቸነፈሩም ተወ። ያም እስከ ዘለዓለም ለልጅ ልጅ ጽድቅ ሆኖ ተቆጠረለት። በክርክር ውሃ ዘንድም አስቆጡት። ስለ እነርሱም ሙሴ ተበሳጨ፣ መንፈሱን አስመርረዋታልና በከንፈሮቹም አዘዘ። እግዚአብሔርም እንዳላቸው አሕዛብን አላጠፉም። ከአሕዛብ ጋር ተደባለቁ፣ ሥራቸውንም ተማሩ። ለጣዖቶቻቸውም ተገዙ፣ በደልም ሆነባቸው። ወንዶች ልጆቻቸውንና ሴቶች ልጆቻቸውን ለአጋንንት ሰዉ፣ ንጹሕ ደምንም አፈሰሱ። የወንዶች ልጆቻቸውንና የሴቶች ልጆቻቸውን ደም ለከነዓን ጣዖቶች ሰዉ። ምድርም በደም ታለለች፣ በሥራቸውም ረከሰች፣ በጣዖቶቻቸውም አመነዘሩ። እግዚአብሔርም በሕዝቡ ላይ ቁጣን ተቆጣ፣ ርስቱንም ተጸየፈ። በጠላቶቻቸውም እጅ አሳልፎ ሰጣቸው። የሚጠሏቸውም ገዟቸው፣ ጠላቶቻቸውም አሰቃዩአቸው። ከእጃቸውም በታች ተዋረዱ። ብዙ ጊዜ አዳናቸው፣ እነርሱ ግን በምክራቸው አስመረሩት፣ በኃጢአታቸውም መከራ ተቀበሉ። እንደ ተጨነቁም ተመለከታቸው፣ ጸሎታቸውንም ሰማ። ለእነርሱም ኪዳኑን አሰበ፣ እንደ ምሕረቱም ብዛት አዘነላቸው። በማረኳቸውም ሁሉ ፊት ይቅርታን ሰጣቸው። አምላካችን እግዚአብሔር ሆይ አድነን፣ ቅዱስ ስምህንም እናመሰግን ዘንድ በምስጋናህም እንመካ ዘንድ ከአሕዛብ መካከል ሰብስበን። ከዘላለም እስከ ዘላለም የእስራኤል አምላክ እግዚአብሔር ይመስገን። ሕዝቡም ሁሉ ይሁን ይሁን ይበል። መዝሙር 106 ሃሌሉያ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። እግዚአብሔር ያዳናቸው፣ ከጠላቶቻቸው እጅ አዳናቸው ይናገሩ። ከምስራቅና ከምዕራብ፣ ከመስና ከባሕር ከየሀገሩ ሰበሰባቸው። ውሃ በሌለበት ምድረ በዳ ተቅበዘበዙ፣ የሚኖርበትንም ከተማ መንገድ አላገኙም። ተራቡ ተጠሙም፣ ሰውነታቸውም በላያቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ወደሚኖሩበትም ሀገር ይሄዱ ዘንድ የቀና መንገድም መራቸው። የእግዚአብሔርን ምሕረት ለሰው ልጆችም ያደረገውን ድንቁን ንገሩ። የተራበችን ነፍስ አጥግቧልና የተራቆተችንም ነፍስ በበረከት ሞልቷልና። በጨለማና በሞት ጥላ የተቀመጡ በችግርም በብረትም የታሰሩ የእግዚአብሔርን ቃል ስላማረሩ የልዑልንም ምክር ስላስቆጡ ልባቸው በመከራ ደከመ፣ ታመሙ፣ የሚረዳቸውንም አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ከጨለማና ከሞት ጥላ አወጣቸው፣ እግር ብረታቸውንም ሰበረ። የእግዚአብሔርን ምሕረት ለሰው ልጆችም ያደረገውን ድንቁን ንገሩ። የናሱን ደጆች ሰብሯልና የብረቱንም መወርወሪያ ቀጥቅጧልና። ከበደላቸው ጎዳና ተቀበላቸው፣ በኃጢአታቸው ተሰቃይተዋልና። ሰውነታቸውም መብልን ሁሉ ተጸየፈች፣ ወደ ሞትም ደጆች ቀረቡ። በተጨነቁም ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ልኮ ፈወሳቸው፣ ከጥፋታቸውም አዳናቸው። የእግዚአብሔርን ምሕረት ለሰው ልጆችም ያደረገውን ድንቁን ንገሩ። የምስጋና መሥዋዕትንም የሚሰውለት በደስታም ሥራውን ይንገሩ። በመርከቦች ወደ ባሕር የሚወርዱ በብዙ ውሃ ሥራቸውን የሚሰሩ እነርሱ የእግዚአብሔርን ሥራ በጥልቅም ያለችውን ድንቁን አወቁ። ተናገረ፣ አውሎ ነፋስም ተነሳ፣ ሞገድም ከፍ ከፍ አለ።
ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ሰውነታቸውም በመከራ ቀለጠች። ደነገጡ፣ እንደ ሰካራምም ተንገዳገዱ። ጥበባቸውም ሁሉ ተዋጠ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። አውሎ ነፋሱንም ጸጥ አደረገ፣ ባሕሩም ዝም አለ፣ ማዕበሉም ዝም አለ። አርፈዋልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው። የእግዚአብሔርን ምሕረቱን ለሰው ልጆችም ድንቁን ንገሩ። በአሕዛብ ጉባኤ ከፍ ከፍ ያደርጉታል፣ በሽማግሌዎችም ሸንጎ ያመሰግኑታል። ወንዞችን ምድረ በዳ አደረገ፣ የውሃውንም ምንጮች ደረቅ አደረጋቸው። በተቀመጡባት ሰዎች ክፋት ፍሬያማዋን ምድር ጨው አደረጋት። ምድረ በዳውን ለውሃ መውረጃ፣ ደረቁንም ምድር የውሃ ምንጮች አደረገ። በዚያም ራብተኞችን አስቀመጠ፣ የሚኖርባቸውንም ከተሞች ሰሩ። እርሻዎችንም ዘሩ፣ ወይኖችንም ተከሉ፣ የእህልንም ሰብል አደረጉ። ባረካቸው፣ እጅግም በዙ፣ እንስሶቻቸውንም አላሳነሰባቸውም። እነርሱ በክፉ መከራና በጭንቀት ተሰቃዩ፣ እያነሱም ሄዱ። በአለቆችም ላይ ሐሳር ፈሰሰ፣ መንገድም በሌለበት በምድረ በዳ አሳታቸው። ችግረኛንም በችግሩ ረዳው፣ እንደ ሀገር በጎች አደረገው። ቅኖች ይዩ ደስም ይበላቸው፣ አመፃም ሁሉ አፏን ትዘጋለች። ይህን የሚጠብቅ ጥበበኛ ማን ነው? እግዚአብሔር ይቅር ባይ እንደሆነ ያውቃል። መዝሙር 107 ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው። አመሰግናለሁ እዘምራለሁም፣ ክብሬም ይመለስልኛል። በበገና በመሰንቆ እነሳለሁ፣ ማልጄም እነሳለሁ። አቤቱ በአሕዛብ መካከል አመሰግንሃለሁ፣ በወገኖችም መካከል እዘምርልሃለሁ። ምሕረትህ በሰማይ ላይ ታላቅ ናትና፣ እውነትህም እስከ ደመናት ድረስ ነውና። እግዚአብሔርም በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። ወዳጆችህ ይድኑ ዘንድ በቀኝህ አድን፣ አድምጠኝም። እግዚአብሔር በመቅደሱ ተናገረ፣ ደስ ይለኛል። ሰቂማንም እካፈላለሁ፣ የሸለቆ ቦታዎችን እሰፍራለሁ። ገለአድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያ ነው፣ ይሁዳ ንጉሴ ነው። ካህን ሞዓብም ተስፋዬ ነው። በኤዶምያስ ላይም ጫማዬን እዘረጋለሁ፣ ፍልስጤምም ይገዙልኛል። ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? አቤቱ የጣልከን አንተ አይደለህምን? አምላካችን ሆይ ከሰራዊታችን ጋር አትወጣም። በመከራችን ረድኤትን ስጠን፣ በሰውም መታመን ከንቱ ነው። በእግዚአብሔር ኃይልን እናደርጋለን፣ እርሱም የሚያስጨንቁንን ያዋረዳቸዋል። መዝሙር 108 አቤቱ ልመናዬን ቸል አትበል፣ የአመፀኛ አፍና የኃጢአተኛ አፍ በላይ ተላቋልና። በሽንገላ አንደበትም በላይ ተናገሩ። በጥል ከበቡኝ፣ በከንቱም ተዋጉኝ። በወደድኳቸው ፋንታ አጣሉኝ፣ እኔ ግን እጸልያለሁ። በመልካም ፋንታ ክፉን ከፈሉኝ፣ በወደድኳቸውም ፋንታ ጠሉኝ። በላዬ ኃጢአተኛን ሹም፣ ሰይጣንም በቀኙ ይቁም። በሚከራከርም ጊዜ ተረትቶ ይውጣ። ጸሎቱም በደል ትሁንበት፣ ዘመኖቹም ጥቂት ይሁኑ፣ ሹመቱንም ሌላ ይውሰድ። ልጆቹም ድሃ አደጎች ይሁኑ፣ ሚስቱም መበለት ትሁን። ልጆቹም ታውከው ይሰደዱ፣ ይለምኑም፣ ከቤቶቻቸውም ያባሯቸው። ባለ ዕዳም ገንዘቡን ሁሉ ይበርብረው፣ የደከመበትንም ሁሉ ባዕድ ይበዝብዘው። የሚረዳውንም አያገኝ፣ ለድሃ አደግ ልጆቹም የሚራራ አይኖር። ልጆቹም ይጥፉ፣ በአንዲት ትውልድ ስሙ ትጥፋ። የአባቱ ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኃጢአት አይደምሰስ። በእግዚአብሔርም ፊት ሁል ጊዜ ይኖር፣ መታሰቢያውም ከምድር ይጥፋ። መሥዋዕትን ያደርግ ዘንድ አላሰበምና፣ ድሃንና ምስኪንንም ሰው አሳዷልና፣ ልቡም ሰውን ለመግደል የጨከነ ነውና። መርገምን መረጣት፣ ወደ እርሱም ትምጣ። በረከትንም አልመረጣትም፣ ከእርሱም ትራቅ። መርገምን እንደ ልብስ ለበሳት፣ እንደ ውሃም ወደ አንጀቱ፣ እንደ ቅባትም ወደ አጥንቱ ገባች።
እንደሚለብሰው ልብስ ሁልጊዜም እንደሚታጠቀው ትጥቅ ትሁነው። ይህ ሥራ በእግዚአብሔር ዘንድ በሚያጣሉኝ በነፍሴም ላይ ክፉን በሚናገሩ ነው። አንተ ግን አቤቱ ጌታዬ ስለ ስምህ ምሕረትህን በእኔ ላይ አድርግ። ምሕረትህ መልካም ናትና አድነኝ። እኔ ድሃና ምስኪን ነኝና ልቤም በውስጤ ደነገጠብኝ። እንዳለፈ ጥላ አለቅሁ፣ እንዳንበጣም ረገፍኩ። ጉልበቶች በጾም ደከሙ፣ ሥጋዬም ቅባት በማጣት ከሳ። እኔም በእነርሱ ዘንድ ተሰደብኩ፣ ባዩኝ ጊዜም ራሳቸውን ነቀነቁ። አቤቱ አምላኬ እርዳኝ፣ ስለ ምሕረትህም አድነኝ። አቤቱ እጅህ ይህች እንደሆነች አንተም ይህችን እንዳደረግህ ይወቁ። እነርሱ ይራገማሉ፣ አንተ ግን ባርክ። በእኔ ላይ የሚነሱም ይፈሩ፣ ባሪያህ ግን ደስ ይበለው። የሚያጣሉኝ እፍረትንና ውርደትን ይልበሱ፣ ኃጢአታቸውን እንደ መጎናጸፊያ ይልበሷት። እግዚአብሔርን በአፌ እጅግ አመሰግነዋለሁ፣ በብዙዎችም መካከል አከብረዋለሁ። ነፍሴን ከሚከቧት ያድን ዘንድ በእኔ በድሃው ቀኝ ቆሟልና። መዝሙር 109 ጌታ ጌታዬን ጠላቶችህን ለእግርህ መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ትገዛለህ። ቀዳማዊ በኃይል ቀን በቅዱሳን ብርሃን ካንተ ጋር ነበር። ከአጥቢያ ኮከብ አስቀድሞ ከሆድ መወለድኩህ። እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትምም። እግዚአብሔር በቀኝ ነው፣ ነገሥታትን በቁጣው ቀን ይቀጠቅጣቸዋል። በአሕዛብ መካከል ይፈርዳል፣ ሬሳዎችንም ያበዛል። በምድር ላይ የብዙዎችን ራሶች ይቀጠቅጣል። ለመንገድ ከፈሳሽ ውሃ ጠጡ፣ ስለዚህ ራስ ከፍ ከፍ ይላል። መዝሙር 110 አቤቱ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ። የእግዚአብሔር ሥራ ታላቅ ናት፣ በፈቃዱም ሁሉ የተፈለገች ናት። ሥራው ምስጋናና የጌትነት ክብር ነው፣ ጽድቁም ለዘላለም ይኖራል። ለጌትነቱ መታሰቢያን አደረገ፣ እግዚአብሔር መሐሪና ይቅር ባይ ነው። ለሚፈሩት ምግብን ሰጣቸው፣ ኪዳኑንም ለዘላለም ያስባል። የአሕዛብን ርስት ይሰጣቸው ዘንድ ለሕዝቡ የሥራውን ብርታት አሳየ። የእጆቹ ሥራ እውነትና ቅን ነው፣ ትእዛዙም ሁሉ የታመነ ነው። ለዘላለምም የጸና ነው፣ በእውነትና በቅንም የተሠራ ነው። እግዚአብሔርም መድኃኒትን ለሕዝቡ ላከ፣ ኪዳኑንም ለዘላለም አዘዘ። ስሙ የተቀደሰና የተፈራ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለሚያደርጋት ሁሉ ምክር መልካም ናት፣ ምስጋናውም ለዘላለም ይኖራል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን።